የቂርቆስ ክፍለ ከተማ አስተዳደር ለመከላከያ ሰራዊት የ16 ሚሊዮን ብር ድጋፍ አድርጓል። ሰራዊቱ በሁሉም ግንባር ድል እያስመዘገበ መሆኑ በመላ ኢትዮጵያውያን ላይ ከፍተኛ መነቃቃትና ተነሳሽነትን እየፈጠረ ይገኛል ተብሏል። የተመዘገበው ድል አሸባሪ ህወሓትና አሳዳሪዎቹ ላይ ድንጋጤ የፈጠረ ነው ያሉት የአዲስ አበባ ከተማ አስተዳደር በምክትል ከንቲባ ማዕረግ የከተማ አስተዳደሩ ስራ አስኪያጅ ጥራቱ በየነ ናቸው። የጠቅላይ ሚኒስትር አብይ አህመድ ወደ ግንባር መዝመት ለብዙዎቹ አዲስ ክስተት ቢሆንም ለኢትዮጵያውያን አኩሪ ታሪካቸው ነው ብሏል። ኢትዮጵያውያን እንደማንንበረከክ እኛ ኢትዮጵያውያን የአባቶቻችን ልጆች እንደሆንን እንኳን አይደለም ለባንዳና ለየትኛውም ለተደራጀ የውጭ ጥቃትም ጭምር የማንንበረከክ መሆናችን ታሪክ ምስክር ነው። ዛሬ ዳግም አድዋን እየደገምን ያለነው ለእኛ ለኢትዮጵያውያን ብቻ ሳይሆን ለመላው ጥቁር ህዝቦችም ጭምር። ለሀገር መከላከያ ሰራዊት 16 ሚሊዮን ብር የሚያወጣ የማዕድ ማጋራት ያደረገው የቂርቆስ ክፍለ ከተማ ዋና ስራ አስፈጻሚ ዘመኑ ደሳለኝ ክፍለ ከተማው ለመከላከያ ሰራዊት የሚያደርገው ድጋፍ አጠናክሮ ይቀጥላል ነው ያሉት። ድጋፉ ለአጋርነታችን ማሳያ ነው ያሉት ሲሆን ከአዲው ቡድን ድል በማድረግ ዳግማዊ አድዋ በጋራ እናረጋግጣለን ብሏል። ጠርቶ የሚሸነፍ ኃይል የለም። ኢትዮጵያን ጠርቶ የተሸነፈ ኃይል የለም። እኛም የአባቶቻችን ልጆች ስለሆነ እኛ ኢትዮጵያውያን እያሸነፍንን ያለ ነው። ቀጣይም በዚህ በምናደርገው እንቅስቃሴ ጁንታውን አሸንፈን ቀብረን ዳግም በኢትዮጵያ ምድር ስሙም ጭምር እንዳይነሳ እናደርጋለን ማለት ነው። የተደረገው ድጋፍ ህዝቡ ለመከላከያ ሰራዊት ያለውን ደጀንነቱን ያረጋገጠ መሆኑ ተመላክቷል። በግንባሩ የተሰለፈ የመከላከያ ሰራዊት ያለምንም አቅማማት ኢትዮጵያን አንድነትን እንዲጎናጸፍ የሚያደርግ ተግባር እየፈጸመ ነው የሚገኘውና ለሰራዊቱ የናይል በርካታ ሀብት ስታበረክቱ የተሰጠን ግዳጅ በብቃት እንዲፈጽም ነው። እኛም በግንባሩ ኮማንድ ፖስት ትወክዬ ይህን መልእክት ሲያስተላልፍ ሰራዊቱ የእናንተ የሰጣችሁን ትጥቅ ተቀብሎ በአጭር ጊዜ ሙሉ በሙሉ ጠላት እንደሚደብስ ምንም ጥርጥር የለም። የቂርቆስ ክፍለ ከተማ ከዚህ ቀደምም ለመከላከያ ሰራዊት የ105 ሚሊዮን ብር ድጋፍ ያደረገ ሲሆን ከገንዘብ ድጋፉ በተጨማሪም 776 ወጣቶችን በመመልመል ወደ ግንባር መላኩ ተጠቁሟል።